በምዕራብ ወለጋ ግንቢ ወረዳ ቶሌ ቀበሌ ከ700 በላይ ንጹሃን ሰዎች በጅምላ ግድያ ከተፈጸመባቸው ማግስትም ርካታ አሳዛኝ ድምጾች እየተሰሙ ነው። ተፈናቃዮች አሁንም ድረስ ለደህንነታቸው እንደሚሰጉና በመንግስት የሚወሰደው እርምጃ አጥጋቢ እንዳልሆነ ከቪኦኤ ጋር ባደረጉት የስልክ ግንኙነት ገልጸዋል። የተጠቀው ሁኔታ አጥጋቢ አይደለም። አሁን አንዳንድ ከማስመለስ ዱርጆችን ተላላቂዎችን አንዳንድ ተታባቂ ኃይል ካርድ የሚያመላልሱ እና ኢንፎርሜሽን የሚሰጡትን አንዳንድ እርምጃ የመውሰድ ስራ እየሰሩ ነው ግን አጥጋቢር ምጃ እየተወሰደ አይደለም እነዛን ታባቂዎቹ ላይ አጥጋቢር ምጃ እየተወሰደ አይደለም ጉዳውን ይሄንን እርምጃውን የማይፈልጉ ደግሞ አሉ። በቃ አጥጋጫን የማስተስ ትራንስ ሰሩ አሉ። ወደ ባህር ዳር ሊሄዱ የነበሩ 6 ግለሰቦች በነቀምቴ ከተማ ከያዙት አልጋ ቤት በኦነግ ሸኔ ተወስደው መታገታቸው ተሰምቷል። በመስራቅ ወለጋ ሳሲጋ ወረዳ በተለምዶ 24 በሚባል አከባቢ የሚኖሩ አማራዎች በኦነግ ሸኔ እንጠቃለን የሚል ከፍተኛ ስጋት እንዳለባቸውና የድረሱልን ድምጾችን እያስተጋቡ ይገኛሉ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች ሰላምና ጤና በያላችሁበት ይሁን። በጣም አሳዛኝ ሁነት በአንዱ የእልቅት ዜና አልቀሰንና ቆዝመን ሳንጨርስ ከዚያ የከፋ እልቅት መስማትን ቆዳችን እየተለማመደው መሄዱ ሲሆን ከዚያ በላይ የሚያሳዝነውና ተስፋ የሚያስቆርጠው ግን በእያንዳንዱ እልቅት ዙሪያ የኔን ወገኖች ቢገርሉም አትንኩብኝ ሲሉ ትንሽም የማይከብዳቸው ተመሳሳይ ድርጊት ለመፈጸም ያመነታሉ ተብለው የማይገመቱ በርካታ ጨካኝ ሰብአዊ ፍጥሮችን መታዘባችንም እየተለመደ መምጣቱ ነው። ወርቃማው አስተምህሮ ወንድምህን ሲበደል በማገዝ ሊበድል ሲነሳ ደግሞ ተግባሩን እንዳይፈጽም በመከላከል እርዳው የሚል ነበር። አሁን የምናየው ተቃርኖ ግን የአዙሪቱን መቆሚያ እጅግ አርቆታል። በምዕራብ ወለጋ ግንቢ ወረዳ ቶሌ ቀበሌ ከረፋዱ 3 ሰዓት ጀምሮ እስከ ምሽቱ አመሻሹ ድረስ በንጹሃን ላይ ባነጣጠረው የጅምላ ግድያ የሟቾች ቁጥር ከ700 በላይ መድረሱ ተነግሯል። ታጣቂዎቹ በከፈቱት ጥቃት በጥይት ተመተው ደማቸው የፈሰሰ አርጆ ጉደቱ ከተማ በሚገኘው መጠለያ ስፍራ የደረሱ 3675 ሰዎች የሚገኙ ሲሆን በመጠለያ ጣቢያው ውስጥ ከወላጆቻቸው ጋር የተለያዩና ወላጆቻቸው የተገደሉባቸው የሚያለቅሱ በርካታ ህፃናት መኖራቸው ተሰምቷል። ሰሞኑን በምዕራብ ወለጋ በተፈጸመው በዚህ አሳዛኝ ጥቃትም 34 ህፃናት በግንቢ አባዱላና አድቬንስት ሆስፒታል እየታከሙ ይገኛሉ። የአማራ ድምጽ ከስፍራው የአይን ማኞችንና የሆስፒታሉን ሰራተኞች አነጋግሮ እንደዘገበው በምዕራብ ወለጋ 34 ህፃናት ያለ ወላጅ ቀርተዋል። በጥቃቱ ጉዳት ከደረሰባቸው ህፃናት ውስጥ 6ቱ ወደ ነቀምት ሆስፒታል እንዲሄዱ ሪፈር የተባሉ ቢሆንም አምቡላንሶች ነዳጅላቸውን በሚል ህክምና ማግኘት አለመቻላቸውን ስማቸው እንዲገለጽ ያልፈለጉ የህክምና ባለሙያዎችና የሆስፒታሉ ሰራተኞች ገልጸውልናል ብለዋል። በህክምና ክትትል የሚገኙት ህፃናት ከቁስላቸው አገግመው ሲወጡ ማን ሊረከባቸው እንደሚችል አናውቅም ያሉት የሆስፒታሉ ሰራተኞች ህፃናቱ አልጋ ላይ ሆነው የእናትና አባቶቻቸውን ስም ይጠራሉ፣ ወደ ቤታቸው እንድንመልሳቸውም ይጠይቁናል ሲሉ ህፃናቱ ያሉበትን ሁኔታ ገልጸዋል። አሳዳጊ ቤተሰብ እየተፈለገላቸው መሆኑን የሆስፒታሉ ሰራተኞች ለአማራ ድምጽ ገልጸዋል። ይህ በእንዲህ እንዳለ በምስራቅ ወለጋ ዞን በሲቦ ስሬ ወረዳ የወጤ ነዋሪ የነበሩ 6 ንጹሃን ግለሰቦች በምዕራብ ወለጋ ዞን በግንቢ ወረዳ በቶሌ ቀበሌ በተፈጠረው የጅምላ ጭፍጨፋ ምክንያት መንገድ በመዘጋቱ በነቀምቴ ከተማ ለሁለት ቀን ያክል ካደሩ በኋላ በኦነግ ሸኔ ከያዙበት አልጋ ታፍነው መወሰዳቸው ተገልጿል። ከልጎ ወጤ ከሚባለው አካባቢ ወይም በተለምዶ መርካቶ ከሚባለው ስፍራ ወደ ጎጃም የታመመ ወንድማቸውን ለማስታመም ከነቀምት አዲስ አበባ አድርገው ባህር ዳር ለመሄድ ጉዞ የጀመሩት 6 ግለሰቦች በነቀምቴ ከተማ በያዙት አልጋ ቤት ተወስደው መታገታቸው ተሰምቷል። በከተማ መሃል ከአልጋ ቤት ከታገቱት መካከልም መርጌታ ሲሜኔ የተባሉ ግለሰብን ጨምሮ ሀብታም ያዴባ፣ ተሾመ ያዴባ፣ አስቻለው ያዴባ የተባሉ ግለሰቦችና ለጊዜው ስማቸው ያልታወቁ 2 ግለሰቦችን ጨምሮ በአጠቃላይ 6 ሰዎች ከያዙት አልጋ ቤት መታገታቸው ታውቋል። ከታጋቾች መካከልም 3ቱ የአንድ ቤተሰብ አባላት ሲሆኑ ሌሎቹ የቅርብ ዘመዶቻቸው እንደሆነ ማወቅ ተችሏል። ከተወሰዱት መካከልም የአንዱን ስልክ በተደጋጋሚ ብንደውልም የሚያነሳው ኦነግ ሸኔ በመሆኑ ልናገኛቸው አልቻልንም ሲሉ ቀሪ ቤተሰቦቻቸው
አስተውቀዋል። ይህ በእንዲህ እንዳለ በመስራቅ ወለጋ ዞን ሳሲጋ ወረዳ በመንደር 24 በሚባል አካባቢ ያሉ አማራዎች የሚመለከተው አካል በአስቸኳይ ለጉዳዩ ትኩረት ሰጥቶ ጥበቃ እንዲያደርግላቸው ካልተቻለም መንገድ አስከፍተው ከአካባቢው እንዲያስወጧቸው ጠይቀዋል። በአጭር ጊዜ ውስጥ እንደ ቶሌው እንጨፈጭፋችኋለን የሚሉት የኦነግ ሸኔ የሽብር ቡድን አባላትና ተባባሪዎቹ ያለማንም ሃይባይ በሳሲጋ ወረዳ በመንደራቸው አቅራቢያ ባለችው ጽጌ በመትባለው አካባቢ ስልጠና እየወሰዱ መሆኑን የአካባቢው ነዋሪዎች ገልጸዋል። በአካባቢው መንገድ ላይ ጠብቆ በመቆየትና ከሹፌሮች ጋር በመመሳጠር መታወቂያ በማየትና ብሔርን በመለየት ከመኪና ያሰወረዱ ማፈንና ወስዶ መግደል የተለመደ ተግባር ሆኖ ቀጥሏል። መንግስት ጥቃቱ በተፈጸመበት ስፍራ በቡድኑ ላይ ጠንካራ እርምጃ እየወሰድኩ ነው ሲል ቢገልጽም በምዕራብ ወለጋ ዞን ግንቢ ወረዳ የተፈጸመውን ጥቃት ተከትሎ የተፈናቀሉ ተጎጂዎች ግን አሁንም ድረስ ለደህንነታቸው እንደሚሰጉና በመንግስት የሚወሰደው እርምጃ አጥጋቢ እንዳልሆነ ከቪኦኤ ጋር ባደረጉት ግንኙነት ገልጸዋል። ባለፈው ቅዳሜ ሰኔ 11 በምዕራብ ወለጋ ግንቢ ወረዳ ቶሌ ቀበሌ ከተፈጸመው ጥቃት ያመለጡ ሰዎች በአሁን ወቅት ስላሉበት ሁኔታ አንድ የአካባቢው ነዋሪ ለአሜሪካ ድምጽ አስተያየቱን ሰጥቷል። ሁሉ ትንታን ሰው ነበር ነገር የበላ ነው ቀለብ አይሆንም ኮሾሮ ምናምን በጠን ያደርጋል። ስደተኛው እኮ 2000 ምናምን ወደ 500 እኮ ነው ምን ያደርጋል። ተላልቅ ተራነትም ብርድ ልብስ አልተፈጠውም። አስፋልት ላይ እየተኛ ነው ሰው አስፋልት ላይ ነው በቃ አስፋልቱን ለቆ ዳርና ዳር ላይ ነው መተኛ ሲያዙ ቤትም የተቃጠለ ተቃጥሏል። ያለውም አልበቃ ብዙ የገጠር ቤት ሳር ቤት ነው ተቃጥሏል። በሙሉ ሳር ቤት በሙሉ ተቃጥሏል። ቆርቆሮን ተበልቷል ራሱ እንግዲህ መከራከያም ገብቷል ይላሉ። አካባቢው ብዙ ስለሆነ ማለት ነው ለጥበቃ ማስቸጋሪ ነው ያለው ኃይል ያለውን ሰፈር በሙሉ ለመጠበቅ አይችልም አንድ ቦታ ካልሆነ። ጥቃቱን በማውገዝ መግለጫ ያወጡ የተለያዩ ተቃዋሚ የፖለቲካ ፓርቲዎች መንግስት ሰላማዊ ዜጎችን መከላከል እንዳልቻለ በመተቸት ኃላፊነቱን እንዲወጣ ማሳሰባቸውን መዘገባችን ይታወሳል። የተለያዩ ሀገራትና ዓለም አቀፍ ተቋማትም ጥቃቱን በማውገዝ መግለጫ ማውጣት ጀምረዋል። በንጹሃን ላይ የተፈጸመው ግድያ በጽኑ እንዳሳሰባት የገለጸችው ዩናይትድ ስቴትስ ሁሉም ኢትዮጵያውያን ሁከትን እንዲያስወግዱና ይልቁንም ልዩነቶችን ለመፍታት ሰላማዊ ውይይት እንዲያደርጉ ስትል በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ አሳስባለች። በተባበሩት መንግስታት የዩናይትድ ስቴትስ ልዩ ተወካይ አምባሳደር ሊንዳ ቶማስ ግሪንፊልድና የዩኤስአይዲ ዋና አስተዳዳሪ ሳማንታ ፓወርም በጥቃቱ ማዘናቸውን ገልጸዋል። አካባቢው እየተወሰደ ስላለው እርምጃ በዛሬው ዕለት ለአሜሪካ ድምጽ አስተያየታቸውን የሰጡ አንድ የጥቃቱ ሰለባ ይህን ብለዋል። የተጠቀው ሁኔታ አጥጋቢ አይደለም። አሁን አንዳንድ ከማስመለስ ዱርጆችን ተላላቾችን አንዳንድ ከታጣቂው ኃይል ካርድ የሚያመላልሱ እና ኢንፎርሜሽን የሚሰጡትን አንዳንድ እርምጃ የመውሰድ ስራ እየሰሩ ነው። ግን አጥጋቢ እርምጃ እየተወሰደ አይደለም። እነዛን ታጣቂዎቹ ላይ አጥጋቢ እርምጃ እየተወሰደ አይደለም። ጉዳዩን ይህንን እርምጃውን የማይፈልጉ ደግሞ አሉ። አቅጣጫን የማስታት ስራ የሚሰሩ አሉ። ከተማውን አካባቢ ህዝቡ ያለበትን አካባቢ መከላከያውን የተቆጣጠረው አሁን ወደ እሳቸው ቦታ ራሱ እየተሄደባቸው አይመስለኝም። እኔ እዚያው ከተማው አካባቢ ላይ ነው አንዳንድ እርምጃ መውሰድ ያዘው ማለት ነው። በግንቢ ወረዳ ቶሌ ቀበሌ የተፈጸመውን ጥቃት ጨምሮ በአካባቢው ሰሞኑን በንጹሃን ላይ የተፈጸመውን ጭፍጨፋ በተመለከተ ለአሜሪካ ድምጽ ማብራሪያ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ለጥቃቶቹ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራውንና መንግስት ኦነግ ሸኔ የሚለውን ታጣቂ ቡድን ተጠያቂ ያደረጉ ሲሆን የመንግስት የጸጥታ ኃይሎች ጠንካራ እርምጃ እየወሰዱበት መሆኑንም ገልጸዋል። ባለፉት 4-5 ቀናት ውስጥ የሸኔና የሸኔ ቅጥረኛ የሆኑ ቡድኖች በተለያዩ አካባቢዎች በተለይም በደምቢዶሎ፣ ጊምቢ እንደዚሁም በጋምቤላ በተመሳሳይ ወቅቶች የጸጥታ አካል በሌለባቸው በተለይም መከላከያና የፌዴራል ፖሊስ እንዲሁም የኦሮሚያ ልዩ ኃይል በሌለባቸው አካባቢዎች ንጹህ ህብረተሰብ ብቻ የሚኖርባቸው መንደር ውስጥ ገብቶ በከተሞቹም ውስጥ በመግባት በእነዚህ አካባቢዎች የተወሰደባቸው እርምጃ በጣም ከፍተኛ ኪሳራ ያከናነባቸው መሆኑን ተከትሎ በተለያዩ የገጠር ቀበሌዎች በጣም ራቅ ራቅ ብሎ በሚገኙ አካባቢዎች በመግባት ንጹሐንን ገድሏል። ሴቶችን፣ ህጻናትን፣ አዛውንቶችን ከፍተኛ እጅግ አስነዋሪ የሆነ ጭፍጨፋ አካሂዷል። ይሄ በጣም የሚያሳዝን ነው። ድርጊቱ ከተፈጸመ በኋላ በአካባቢ የሚገኘው የመከላከያ ሰራዊት ሁሉንም አካባቢዎች አሰሳ እያደረገ ነው የሚገኘው። ባለፉት 2 ቀናት ከፍተኛ የሆነ እርምጃ ወስዷል። የኦፕሬሽን ስራ በጣም ውጤታማ የሆነ ስራ ነው የተከናወነው።
ሽብር ቡድኖቹን በማጽዳት ላይ ነው የሚገኘው። በአሁኑ ሰዓት በጋምቤላም፣ በጊምቢም፣ በደሚዶሎም ሽብሩ ተፈጠረባቸው የተባሉ አካባቢዎች አሁን ተረጋግተው ወደ ሰላማዊ ሁኔታ እየመጡ ነው የሚገኙት።